በኢትዮጵያ መንግስትና በህወሓት መካከል ደቡብ አፍሪካ ፕሪቶሪያ ውስጥ የተካሄደውን የሰላም ስምምነት ተከትሎ የአማራ ክልል ልዩ ኃይሎች ከትግራይ ክልል ሽሬና አካባቢው ለቀው መውጣታቸውን የኢትዮጵያ መከላከያ ሰራዊት ዛሬ ባወጣው መግለጫ አስታውቋል። ልዩ ኃይሉ አካባቢውን ለቆ ሲወጣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰን ጨምሮ የአማራ ልዩ ኃይል አመራሮች ሽኝት ማድረጋቸውም ተጠቅሷል። በአክሱምና በሽሬ መካከል በመትገኘው ስለህላ በተባለች አካባቢ እንደሚኖሩ በስልክ የነገሩን አንድ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ከአራት ቀናት በፊት ቁጥራቸው የበዛ አውቶቡሶች የታጠቁ ኃይሎች ይዘው ከከተማው ሲወጡ መመልከታቸውን ገልጸውልናል። ከአራት ቀን በፊት ያለፈ ነበር፣ ዛሬ አላየሁም። በፊት ግን እየወጡ ነበር። አዎ፣ በትራንስፖርት እየሄድ ነበር፣ በአውቶቡስና በአሽሊ። ከየት እንደወጡ በደንብ አላወቁም፣ ግን በስፓርት ያልፍ ነው ያየሁት። እዚህ አካባቢ ነበሩ የለም። ከአክሱም አካባቢ ነው የመጡት፣ በተለቅለቅ አድርጎ ወደ ሽሬ ማለት ነው። የሽሬ ከተማ ነዋሪ እንደሆኑና ስማቸውን መጥቀስ ያልፈለጉ ሌላው አስተያየት ሰጭም ቤተሰቦቻቸው ከሽሬ ከተማ ወጣ ብላ በምትገኘው እንዳባጉና እንደሚኖሩ ገልጸው የአማራ ልዩ ኃይልም በዚያው አካባቢ እንደነበር ጠቁመዋል። ዛሬ ግን በአውቶቡስ ለቆ እየወጣ መሆኑን ቤተሰቦቻቸው በስልክ እንደነገሯቸው ለአሜሪካ ድምጽ አስረድተዋል። ባቡና አካባቢ በብዛት እዛ ነው የነበረ የአማራ ልዩ ኃይል እና እዛ አካባቢ ስልክ ደውዬ ነበር። አሁን ዛሬ ነው ደውዬ የነበርኩት። እዛ ደውዬ እንደነገሩኝ ቤተሰብ ምናምን የኔ ቤተሰቦች እንደባቡና ሰው ናቸው እና ወደ እነሱ ደውዬ ነበር። እና እነሱ እንደነገሩኝ ከሆነ ወደ 40 መኪና የሚሆን የአማራ ልዩ ኃይል እንደወጣ ነግሮኛል። ሌሎች ደግሞ ወደ ሙሉ በሙሉ አልወጡም፣ ለመሄድም የተዘጋጁ አሉ ምናምን ብሎኛል። አካባቢ የነበሩ ወደ እንዳባቡና አካባቢ ተሰባስበዋል። ወደ ከተማው ማለት ነው። ገጠር አካባቢ በብዛት ስለነበሩ በከዛዬ ወደ ከተማው ተሰባስበዋል፣ ግን አልወጡም አሉ። ለመሄድ ግን እየተዘጋጁ ነው። እቃቸው ምናምን ሸካክፎ እንዳሉ ነው። ሙሉ በሙሉ አልወጡም። ይሄ ከትግራይ ባለስልጣናት እስካሁን የተሰጠ አስተያየት የለም። በጉዳዩ ዙሪያ ከአማራ ክልል ልዩ ኃይልና ከክልሉ ፖሊስ ኮሚሽን ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ስምምነቱን የሚከታተለው የአፍሪካ ሕብረት ማግኘት ባለመቻሉ የአማራ ጦር ስለመውጣቱ በገለልተኛ አካልም ማረጋገጥ አልተቻለም። የኤርትራ ኃይሎችም ከክልሉ ስለመውጣታቸው እስካሁን ግልጽ የሆነ መረጃ ባይኖርም የዓይን እማኞች የኤርትራ ኃይሎች ከሁለት የትግራይ ከተሞች ባለፈው ወር መውጣታቸውን አስታውቀው ነበር። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።